كانوا يا رمضان وار يا مجمرة وكان نبر عندي تحب تمسيت سقى المجزات ودا عندي سقى مش جامد نبر بمهيد سقى شاجون كأي سقى كجوبة سقى كأنت عنديهم كجوا ما سقى يتوسن عندي السقى جلات أي كجوا السوم تزازون تقبلوا بما سقى جت لي سالة عندي تدهسيت ودا سقى جباش عندي بلال سقى شاجون أي كجوا أباكهن تنش يقولن سقى ينورها شاجوم بميجب أهونو نازك أجل شالو آلات يدها وانسيت ونيتا يجوا بتاعه مسيت بيت آم الزنة شلات وديهم لشاجو عنده بلا ورقة صفاسات أجو كلهم لاني أزسكوها عينات يسقى عينات أزقاشتة لزهج شتيت ستات ما عندك فلقن بجراش ندات نقرات آلاتشو السوم تأزازوان بمقابل يتبالون عينات يسقى عيناتوش لدها واسيت مازك أجل جمارة بمازك أجل ليه سالم دها واسيت أباكهن فتانون دمي አጥንቱን ማዘጋጀት እኮ 2 ደቂቃ የማይፈጅ ስራ ነው ከዚህ በፊት በቶሎ ነበር የምትሰጠኝ ዛሬ ለምን ዘገየ ሰዓቱ የመሸብኝ ስለሆነ ከዚህ በላይ አታስቆየኝ አለችው እሱም እሺ መቤቲ አሁኑን አዘጋጅልሻለሁ በረከቱ የበዛ ረመዳን ይሁንልሽ አላት እሷም በፍጹም እርግጠኝነት አሚን አላህ ደግሞ በጣም ቸር ነው አለች እሱም እውነት ብለሻል አላህ በጣም ቸር ነው አላት ከደቂቃዎች በኋላ شاجو የቀይ ስጋ ጉበትና የተለያየ አይነት ስጋዎችን ያዘ ቀረጥት ለደሃዋ ሴት ሰጣት እርሷም በጣም ደንግጣ ይህ የኔ ትዛዝ አይደለም ብላ መለሰችለት ይሄ አንቺ ነው አሁን አላህ በጣም ቸር ነው ብለሻል ነበር እንዴ ይሄንንም አላህን ይሰጣሻላት ሆኖም ደሃዋ ሴት በጭራሽ ቀረጥቱን ላለመውሰድ እንቢ አለች ብዙ ከአግባባትና ከለመናት በኋላ ከረጢቱን ለማውሰድ ተስማማች ሀብታማ ሴት ደሃዋ ሴት የስጋውን ከረጢት ይዛ ከሱቁ ስትወጣ ስታያት በጣም ተደሰተች የራሷና የደሃዋን ሴት የስጋ ሂሳብ ለመክፈል ስንት እንደሆነ ለሻጩ ስትጠይቀው ሻጩም ያንቺን ሂሳብ ብቻ ነው የምትከፊው የሴትየዋን ሂሳብ እኔ ነኝ የምከፍለው እኔ ካንቺ በደግነት አላንስም ማለት ሆኖም ሀብታማ ሴት በሻጩ ሐሳብ ባለመስማማት ሂሳቧን ለመክፈል ተሞግተው ጀመር በስተመጨረሻም የሴትየዋን ሂሳብ በእኩል ተካፍለው ለመክፈል ተስማሙ ከዚያም ሀብታማ ሴት ከመሸጫው ወጣ ወደ መኪናዋ በመግባት መንገዷን ጀመረች በመንገድ ላይ ሳለችም አሁን ስጋውን ይዛ የወጣችዋን ሴት የያዘችውን የስጋ ከረጢት ለድሆች ስታከፋፍል አየቻት አንዲት አትክልት ለምትሸጥ ባልቴት አንድ ከረጢት ስጋ ለአንድ በጽዳት ስራ ብዛት ወገቡ ለጎበጠ ሰውም እንዲሁ አንድ ከረጢት ለሌሎችም በተመሳሳይ ስታከፋፍል አየቻት በሁኔታዋ በጣም ተሰማት የዛን የመልካም ስጋ ሻጭ በጎነት አሰበችና አንባዋ ማውረድ ጀመረ ከዚያም ከመኪናዋ ወርዳ እንዲህ አለቻት አላህ ላንቺ መልካም ነገር ሰጠሽ ይህ ነገር በጣም ያስፈልግሻል ለሌሎች ከመስጠት ለምን ለልጆችሽ አትወስጂላቸው እሷም ለልጆቼ ወስጂላቸዋለሁ አንድ ኪሎ ስጋ ወስጃለሁ ይህ ደግሞ ለዛሬ አዳራችን በጣም ይበቃናል ደግሞም በቤታችን ማቀዝቀዣ ስለሌለ በወስደው እንኳን መበላሸቱ አይቀርም ስለዚህ ለሚያስፈልገው ሰው መስጠቱ የተሻለ ነው ብላ መለሰችላት ሀብታማ ሴትም በደስታ እንዲህ አለች አላህ ታላቅ ነው አላህ በጣም ቸር ነው መልካም የሚሰሩትን ይወዳል